የልብ ወግ በማያ ፊልም ፕሮዳክሽን የሚዘጋጅ ድንቅ ፕሮግራም። በዚህ ሳምንት በልብ ወግ እኔና ቺ ስንገናኝ ካስታውሽ ሙሽራ ነበርሽ እሷ ምርጉስ ስለሆነች ባ የእውነትሽ ነው ብሎ ነው ይመስል ኬኔዲ መንገሻ ከመሞቱ በፊት ከሱ ጋር አልበም ሊያወጡ ምናምን ራሱ ጀምሮ ነበር ከፍራት ጋር ድምጽ ገብገብ ነው ከዛ አንቺ ምርጉዝ ነሽ ስትልሽ አሁን ነው ቀጮ ምን ይምሩ አንቺ ምርጉዝ ነሽ ወይኔ ጎረቤታሞቹ ያስረግዛሉ ማለት ነው አንቺ ለጓደኛው ነሽ አዋርደሽን ታዋርሽ ምንድነው በቀን 3 ስልክ አነሳለሁ ምን አርጌ ነው ኤደ ምን ሆና ነው ተንበረከከች ያ ታሁን እንዴት ሴት ልትንበረከከ እንዴት ጠይቃለሽ እና ከዛ ሳይ አንቺ ነሽ የዩኑ ዩቲዩበሮች ያመቱ ቀሌታ አርቲስቶች ውስጥ ከተውኛል የአባትነት ጥያቄዋ መመለስ አልችልም። ለሷ አሁን በምን አይነት መልኩ ነገርሻት? ከባድ ነው። እናት ይሄን ለብሰሽ ታገቢያለሽ እና አበባ በተናለው ይሄ በቃ እንደተለያየን ምናምን ታቃለች። እስካሁን ኦፊሻል አላደረኩትም ለማንም። እኔ ሲንግል ማም ነኝ። ሰው የሚያስበው የእውነት ለመናገር ምቾት የለውም። ምንም ደስ አይልም። ተለያየው ተፋታው ተጋባው ምናምን አይደለም። ምን ሰራው ነው ከተለያየው በኋላ ራሴ ላይ ምን አይነት ለውጥ አመጣው ነው የልብ ወግ ምርትና አገልግሎት ሆን ያስተዋል የልብ ወግ